ተናስተልን እንደምንላችኋል ተመልካቾቻችን 7 ሰዓት ሆኗል ከኢትዮጵያ ቴሌቪዥን የሰዓቱን ዜና እንሆ መሰለ ገብሮት ነኝ አብራችሁን ቆዩ እሺ ወደ መጀመሪያው ዜና ሳልፍ ጠቅላይ ሚኒስትር አብይ አህመድ የአሜሪካ 46ኛው ፕሬዝዳንት ሆነው ለተመረጡት ጆ ባይደን የእንኳን ደስ አለዎት መልእክት አስተላለፉ ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት ጽሑፍ ዲሞክራቶቹን በመወከል ምክትል ሆነው ለተመረጡት ካማላ ሃሪስም የእንኳን ደስ አለዎ መልእክትን አስተላልፈዋል ኢትዮጵያ ከባይደን አስተዳደር ጋር በቅርበት የመስራት ፍላጎት እንዳላትም ገልጸዋል ጠቅላይ ሚኒስትር አብይ አህመድ ለህወሓት ብቃት ማለት ዝምድና ነው ቤተሰብ ነው ኔትወርክ ነው ጥቅም ነው እዛ መሳሰብ ብቃት የሌላቸው በዝርፊያ ተሰማሩ አመራሮች ነው ምድሩ በኔትወርክ ለጥቅም ግን ታገለው ለዚህ አልነበረም የተሻለ ሰላም የተሻለ ፍትህ የተሻለ ልማት ዲሞክራሲ እንዲያገኝ ነው ዛሬ ለስባሃትና ልጆቻቸውን ውጭ አስቀምጣው ይሄን ሁሉ ነገር አድርገው እነዚህ ምንም የማያውቁ ህፃናትን ለጦርነት ሊማግዷቸው ከጀርባው ጦርነት እየደገሱለት ግን ህዝቡ ማይቀበላቸው ባለፈው ጊዜ አንድ ሁለት ቦታዎች ላይ መቀሌና አንድ ቦታ ላይ ያው ጦርነት ሲሉ ልጆቻቸውን ከፊት አምጡና ከኋላኛ እንሰለፋለን ያላቸው ወጣቱ እንደ ድሮ በዘፈን ይታለልበት ታጋይ የተሰዋበት አላማ ተጠቅሞ ስልጣን ያዘ ስልጣን ይዞ ለራሱ መጠቀሚያ ነው ያደረገው ስለ ተጠቀመም አለቅጥ ብዝበዛ ምዝበራ አካሄደ ማንንም ተቆጣጣሪ የሌለው በዝብዞ ራሱን አዲስ መደብ ፈጥሯል ትግራይ ሄዶ መሽጎ ያለው አዲስ መደብ ነው ይሄ መደብ ከተራው ህዝብ ጋር የሚያገናኘው ነገር የለም ጭራሽ ራሱን ላይ ሰቅሏል ህዝቡ የሚኖረው ኑሮ ደግሞ አድርስ ምርጫም ያጨወረብራሉ ሌብነት ነው ገንዘብም ያጨወረብራሉ ሌብነት ነው እንደገና ዜናም ይሁን ታሪክም ይሁን ሁሉም ነገር ያጨወረብራሉ ምክንያቱም እነሱ ሁሉ ነገር እነሱ ነው ያሰሩት ለተሰው እና አካላቸው ለጎደሉ ያካፈሏቸው ነገር እንኳን ታሪክ እንኳን የነሱ አይደለም አሁን ስታዩ ሁሉ ነገር ተቀሎ ያዙት ያሉት ሰዎችና አሁን ባማራር ያሉት ሰዎች ናቸው ህወሓት አሁን በጥልቅ የሆነ ተስፋ መቁረጥ ውስጥ ነው ያለው ዘናዎቻችን ይከተላሉ መንግስት በትግራይ የጀመረውን ህግ የማስከበር እርምጃ አላማው ስግብግቡን የመቀሌ ጁንታ ለህግ ተገዢ የማድረግና ህገ መንግስታዊ ስርዓትን ማስጠበቅ ነው አሉ ጠቅላይ ሚኒስትር አብይ አህመድ። የእርምጃ ከማንም በላይ ሰፊውን የትግራይ ህዝብ ተጠቃሚ የሚያደርግ ነው ብለዋል ጠቅላይ ሚኒስትሩ። መንግስት የወሰደውን እርምጃ ተከትሎ የትግራይ ህዝብ ማንነታቸውን ያማከለ ለምንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ ለማድረግ ኃላፊነት ከሁሉም ኢትዮጵያዊ ይጠበቃል ሲሉ ጠቅላይ ሚኒስትሩ አሳስበዋል። የመከላከያ ሰራዊት የጀመረው ኦፕሬሽን ከሃዲውን ቡድን ባጭር ጊዜ ለፍርድ ለማቅረብና የትግራይ ህዝብን ከጉዳት ለመጠበቅ ያለመ መሆኑን ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። የከሃዲውን ቡድን ረጅም ህልም ባጭሩ የቀጩት የመከላከያ ኃይል የአማራ ክልል ልዩ ኃይልና ሚሊሻዎች ፈጣን ያጸፋ መላሽ በመውሰድ ያስመዘገቡት ውጤት የሚደነቅ ነው ብለዋል። ለዘመናት ሰምና ወርቅ ሆኖ የኖረው የአማራና የትግራይ ህዝብ ግንኙነት በከሃዲ ቡድኑ ሴራ የሚበጠስ ሳይሆን ታሪካዊ አንድነታቸውና የተጋመደው ህብረታቸው እየጠበቀ ወደ ላቀ ደረጃ የሚሸጋገር ይሆናልም ብለዋል ምክትል ጠቅላይ ሚኒስትሩ። ረጅም ጊዜ ቆየውን የሀገራችን መዋቅራዊ ችግር በማያዳግም አግባብ ለመፍታት ይህ ከሃዲ ቡድን መወገድ ይኖርበታል ያሉት አቶ ደመቀ በተለያየ አቅጣጫ የቡድኑ መናጆችም በየአካባቢው ተጨማሪ ጥቃት እንዳይሰነዝሩ በፍጥነት መነቀል ይኖርባቸዋል ሲሉም ጠቁመዋል።
በቁርጠኝነት ለጀመርነው ኦፕሬሽን ውጤታማነት ህዝባችን ከመከላከያ ኃይላችን ጎን በመቆም ታሪካዊ ደጀነቱን በተግባር እንዲያረጋግጥና ሀገር በማዳን ተልዕኮ ላይ በንቃት እንዲረባረብ ጥሪ አስተላልፈዋል። በአግባብና በጥንቃቄ የሚኬድ መንገድ በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደመብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው። ሁሉም እድገት ቁጠባ መሰረት ያደረገ ሲሆን ዘላቂነት ውጤታማ ይሆናል። በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሉ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የመከላከያ ሰራዊት ዳንሻን ባከርንና ከሽራሮስ ከሽሪ ያሉ አካባቢዎችን ሙሉ በሙሉ መቆጣጠሩን ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ አስታወቁ። ለኢትዮጵያ ነቀርሳ የሆነው ከሃዲው የህወሓት ቡድን ካልተደመሰሰ ሀገር ሰላም እንደማትሆንም ምክትል ጠቅላይ ኢታማዦር ሹሙ ገልጸዋል። ጀነራል ብርሃኑ ጁላ የመከላከያ ሰራዊቱን በየግዳጅ እንቅስቃሴ አስመልክተው በተለይ ለአዲስ ዘመን እንዳስታወቁት የመከላከያ ሰራዊቱ ዳንሻን ባከርንና ከሽራሮስ ከሽሪ ያሉ አካባቢዎችን ሙሉ በሙሉ ተቆጣጥሮ ወደፊት እየገሰገሰ ይገኛል። መከላከያ በከሃዲ ቡድን እጅ ያሉ ከባድ መሳሪያዎች ሙሉ በሙሉ ማውደሙን አመልክተው እንደ ተምች በየቦታው ሰራዊቱን የከበበውን ኃይል እያራገፈ መሆኑን ጠቁመዋል። ትንንሽ ክፍሎችን ከቦ የነበረው ኃይልም በሰራዊታችን ታላቅ ጀግንነት ደምሷል ብለዋል። ከፍ ያለ ቁጥር ያለው የክልሉ ልዩ ኃይልና ሚሊሻ ምርኮኛ እየሆነ እንደሚገኝም ነው ያስታወቁት። መላው የኢትዮጵያ ሕዝብ ለሰራዊቱ እያሳያለው ድጋፍ ከፍ ያለ ሞራል ልልና እንዳላበሰው ማስታውቀዋል። ለኢትዮጵያ ነቀርሳ የሆነው ይህ ከሃዲ ቡድን በመደምሰስ የህግ የበላይነትና ህገ መንግስታዊ ስርዓትን ለማረጋገጥ በብቃት እየተሰራ መሆኑን አመልክተዋል። የመከላከያ ኃይሉ ሕዝብ እንዳይጎዳ ለማድረግ ሕዝብና ጽንፈኛ ኃይሉን ለመይቶ ለመምታት በጥንቃቄ የተንቀሳቀሰ መሆኑን ጀነራል ብርሃኑ ጁላ ተናግረዋል። ይህ በእንዲህ እንዳለ መከላከያ ሰራዊት ሀገርን ከጥፋት የማዳን ተልእኮውን በአጭር ጊዜ ውስጥ እንደሚያጠናቅቅ የመከላከያ ኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል ሙሐመድ ተሰማ አስታወቁ። የኢትዮጵያን እድገት የማይፈልጉ ታሪካዊ ጠላቶች የህዳሴ ግድባችን እንዳያደናቅፉ የሀገራችን የጸጥታ ኃይሎች በተጠንቀቅ በቆሙበት በአሁኑ ሰዓት የናጡት ነካሾች ኢትዮጵያን በመድፈር ውጊያ ከፍተውብናል ብለዋል ሜጀር ጀነራል ሙሐመድ ተሰማ። ይህ ጦርነት ሀገርን ለውጭ አሳልፎ የሚሰጥና ጽንፈኛው ኃይል የስልጣን ጥማቱን ለማርካት የገባበት መሆኑን ነው የተናገሩት። በአሁኑ ሰዓት ይህንን ውጊያ ለመመከት መላው የጸጥታ ኃይሎች እየተዋጉ ወንጀለኞችን ወደ ህግ ለማቅረብ ፍልሚያ ላይ እንደሚገኙም አስረድተዋል። ዋና ዳይሬክተሩ እንዳሉት መላው የኢትዮጵያ ህዝብ ከዳር እስከ ዳር ተነሳስቶ የተከፈተብንን ጦርነት ለመመከት ተሳትፎውን በተለያየ መንገድ እየገለጸ ይገኛል። ለሀገር ሰላም ሲባል የፌዴራል መንግስት የህወሓት ቡድን ላይ እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል ከተለያዩ የሀገሪቷ ክፍል የተውጣጡ የሀገር ሽማግሌዎች ተናገሩ። የፌዴሬሽን ምክር ቤት በህወሓት ቡድን በወሰናቸው ጉዳዮች ላይ ከመላ ሀገሪቱ ለተውጣጡ የሀገር ሽማግሌዎች በአዳማ ከተማ ማብራሪያ እየሰጠ ነው። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በማብራሪያቸው የሀገር ሽማግሌዎችም የበኩላቸውን ድርሻ እንዲወጡ አሳስበዋል። የህወሓት ቡድን በመከላከያ ሰራዊት ላይ ያደረሰው ጥቃት የሀገር ክህደትን የሚያሳይ የሀገር ሉዓላዊነትን የደፈረ ነው ብለዋል የሀገር ሽማግሌዎቹ። መንግስት በዚህ ቡድን ላይ እየወሰደ ያለውን እርምጃ አጠናክሮ እንዲቀጥልና የትግራይ ህዝቦችም ከዚህ ዘራፊ ቡድን ነፃ እንዲያወጣቸው የሀገር ሽማግሌዎቹ ጠይቀዋል። አፈጉባኤው የፌዴሬሽን ምክር ቤት ውሳኔዎቹን አለመቀበል ብሔር ብሔረሰቦችና ህገ መንግስቱን ካለማክበር ጋር የሚያያዝ ነው ብለዋል። በፌዴሬሽን ምክር ቤት አማካኝነት የሀገር ሽማግሌዎች የታደሙበት ውይይት በአዳማ እየተካሄደ ነው። በኃይል ተገደው ወደ ጦርነት የገቡ የትግራይ ልዩ ኃይል አባላት ወደ አማራ ክልል እየገቡ ነው።
ወደ ዳንሻ የገቡት የልዩ ኃይል አባላቱ ከሀገር መከላከያ ሰራዊትና ከአማራ ክልል ልዩ ኃይል አባላት ጋር መዋጋታቸው ትክክል እንዳልነበረ ነው የተናገሩት። እኛ የቆምንለት ዓላማ ለትግራይ ህዝብ ሰላምና ደህንነት እንጂ ለተነግ ህገወጥ ቡድን አይደለም ያሉት የልዩ ኃይል አባላቱ ወደ አማራ ክልል ከገቡ በኋላም በንክብካቤ እንደተያዙ ተናግረዋል። የትግራይ ህዝብ በህገ መንግስቱ የትነግ ቡድን በህገወጡ የትነግ ቡድን ከመደርስበት በደል ለመውጣት ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል ጋር እንዲሰለፍም እንጠይቃለን ብለዋል። የዘገበው የአማራ ብዙሃን መገናኛ ድርጅት ነው። ትግራይ ውስጥ የፖለቲካ ምህዳሩ ብቻ ሳይሆን እንደሰውም በነጻነት ለመኖር በጣም አዳጋች የሆነበት ጊዜ ላይ ነው ያለነው። ሰዎች የተለየ ሐሳብ ስላራመዱ ብቻ የሚጉላሉበት የሚገደሉበት ግንባራቸው ላይ በጥይት ተመተው እስከ መገደል የተደረሰበት በጣም አስከፊ ሁኔታ አለ። ይህ አስከፊ ሁኔታ ማዲስ አይደለም። ከዚህ በፊትም ለብዙ ጊዜ የቆየ ህዝቡ አሸብሮ የመያዝ አደሂቶ የመንግስት ጥገኛ የማድረግ የራሱ ነጻነት ኢንጆይ እንዳያደርግ እንዳይንቀሳቀስ ለማድረግ ይሰራ የነበረ የአምባገነን ስርዓት አሰራር አሁንም በተጠናከረ ሁኔታ ቀጥሏል። የነሱ ልጆች የሉም በተጨባጭ ኢትዮጵያ ውስጥ አሁን አውሮፓ ሌላ ዓለም ላይ ያሉት። ስለዚህ ደሃ የትግራይ ህዝብ ግን ዛሬም እናቱ እንባዋ ያልደረቀ ያልታበሰ እንደገና ዳግም ወደ ጦርነት ሊያስገቡት ነው። የትኛውም የትግራይ አካባቢ የነጻነትና የፍትህ ፍላጎት በጣም ከፍተኛ ነው። ይሄ ሁኔታ ሌላው የኢትዮጵያ ክፍል አካባቢ ላይ ያለው ነገር ወደዛ ከመጣ ቲፒኤልኤፍ መሰረት እንደማይኖረው ያውቃል። ይህንን ለማፈን ከፍተኛ የሆነ የአፈና መዋቅር ዘርግቶ ግለሰቦችን እያሰረ ነው፣ ቡድኖችን እያሰቃየ ነው። ህወሓት አሁን በጥልቅ የሆነ ተስፋ መቁረጥ ውስጥ ነው ያለው። የአማራ ክልል ምክር ቤት 16ኛ መደበኛ ጉባኤ በባህር ዳር ከተማ እያካሄደ ነው። የምክር ቤቱ አፈ ጉባኤ ወርቀሰሙ ማሞ እንዳሉት መላው ኢትዮጵያውያን የመከላከያ ሰራዊትና የክልሉ ልዩ ኃይል ያሳዩት ቁርጠኝነትና እየከፈሉ ያሉትን መስዋዕትነት ምክር ቤቱ እውቅና የሚሰጠው ነው ብለዋል። ጽንፈኛው የጥፋት ኃይል እያደረገ ያለው ተግባር ለትግራይ ህዝብ የማይጠቅም በመሆኑ ህዝቡ በቃችሁ ይላቸው እንደሚገባም አፈ ጉባኤው ገልጸዋል። ምክር ቤቱ በወቅታዊ ክልላዊና አገራዊ ጉዳዮች ላይ በመወያየት አቅጣጫዎችና ውሳኔዎችን እንደሚያሳልፍ ይጠበቃል። ሪፖርተራችን ራሄል ፍሬው እንደዘገበችው በደቡብ ክልል የሚንቀሳቀሱ 7 ፖለቲካ ፓርቲዎች በህወሓት ላይ የተወሰደ ያለውን እርምጃ እንደሚደግፉ ገለጹ። የደቡብ ብልጽግና ፓርቲ፣ የጌዲዮ ህዝብ ዲሞክራሲያዊ ድርጅት፣ የካፋ አረንጓዴ ፓርቲ፣ የጋሞ ዲሞክራሲያዊ ፓርቲ፣ የቁጫ ህዝብ ዲሞክራሲያዊ ፓርቲ፣ የሞቻ ዲሞክራሲያዊ ፓርቲ እና የዶንጋ ህዝብ ዲሞክራሲያዊ ፓርቲዎች ናቸው የአቋም መግለጫ ያወጡት በዚህ ጉዳይ ላይ። በመግለጫቸው እንዳሉት በመከላከያ ሰራዊት ላይ የህወሓት ቡድን ጥቃት መክፈቱ እና ዝርፊያ ለማካሄድ መንቀሳቀሱ አጸያፊና የሚያሳፍር የአገር ክህደት ተግባር በመሆኑ ድርጊቱን አውግዘዋል። የህወሓት ቡድን ለውጡን ለመቀልበስ የሚያሴረውን የሴራ ፖለቲካ ለማምከን የሀገራችን መንግስት እየወሰደ ያለውን እርምጃ እንደሚደግፉም ገልጸዋል። የትግራይ ህዝብና የጸጥታ አካላት በጥፋት ላይ ከተሰማራው ጥቂት የህወሓት ስብስብ ራሳቸውን በማራቅ ለሀገራዊ ሰላምና አንድነት ከመከላከያ ኃይል ጎን እንዲቆሙ ጥሪ አስተላልፈዋል። የክልላችንና የሀገራችን ህዝቦች በየትኛውም አካባቢ ለሰላምና ጸጥታ ስራ አስጊ የሆኑ ነገሮችን ነቅቶ በመጠበቅ ከጸጥታ ኃይሎች ጋር በመተባበር ሰላምን እንዲያስጠብቁ አሳስበዋል። የህወሓት ህገወጥ ቡድን ላይ በሚወሰደው የሀገር ደህንነትን የመታደግ ዘመቻ ላይ አስፈላጊውን ድጋፍ ከህዝባችን ጋር በመሆን እናደርጋለን ብለዋል። የዘገበው ሪፖርተራችን ሚካኤል ገዞ ነው። በሰሜን እዝ የመከላከያ ሰራዊት ላይ የደረሰውን ጥቃት በአፋር ክልል የሚገኙ የተለያዩ የፖለቲካ ፓርቲዎች አወገዙ። በክልሉ የሚገኙ የተለያዩ የፖለቲካ ፓርቲ ድርጅቶች ማለትም የአፋር ብልጽግና ፓርቲ፣ የአርጎባ ህዝብ ዲሞክራሲያዊ ፓርቲ፣ የአፋር ህዝብ ፓርቲና
የአፋር ህዝብ ፍትሃዊ ዲሞክራሲያዊ ፓርቲ እንዲሁም የአፋር ነጻ አውጪ ግንባር በሰጡት መግለጫ የህወሓት ጽንፈኛ ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን አሳፋሪ ተግባር እንደ ሀገር ክህደት የሚቆጠር አስነዋሪ ተግባር በመሆኑ በጥብቅ የምናወግዘው ነው ብለዋል። በመሆኑም ተፎካካሪ ፓርቲዎቹ ለመላው የድርጅቶቻቸው አባላትና ደጋፊዎቻቸው በሀገር ውስጥና ከሀገር ውጭ ለሚገኙ የአፋር ተወላጆች እንዲሁም የክልሉ ነዋሪዎች መንግስት ሳይወድ ተገዶ የገባበትን ጦርነት በመደገፍ ላንዴና ለመጨረሻ ጊዜ ይህንን ጽንፈኛ ቡድን ማስወገድ ይገባል በማለት ፓርቲዎቹ በጋራ መግለጫቸው ገልጸዋል። በክልሉ ለሚገኙ የትግራይ ተወላጆችም መንግስት ሳይወድ በግድ ከህወሓት ጥቂት ጽንፈኛ ቡድኖች ጋር የገባው ጦርነት እንጂ የትግራይ ህዝብን የማይወክል ስለሆነ ተረጋግታችሁ የለስራችሁን በማከናወን ችግር ለመፍጠር የሚንቀሳቀሱ አሸባሪ ኃይሎችን ጥቃት እንዳያደርሱ ለጸጥታ ኃይል ጥቆማ እንዲሰጡ በመግለጫቸው ጠይቀዋል። የትግራይ ተወላጆች ህገወጡ የህወሓት ቡድን ተልእኮ አስፈጻሚ ሊያደርጋቸው እየጣረ በመሆኑ በእንቢተኝነት እንዲታገሉ ነው የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጥሪ ያቀረበው። የትዴፓ ሊቀመንበር ዶክተር አረጋይ በርሄ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንዳሉት ኢትዮጵያን የማተራመስ ተልእኮን አንግቦ የሚንቀሳቀሰው ህገወጡ የህወሓት ቡድን አንድም ቀን ለትግራይ ህዝብ አስቦ አያውቅም። ቡድኑ በስልጣን ላይ ያለ እንኳን ከራሱ ጥቅምና ፍላጎት ውጪ የትግራይን ህዝብ የልማትና የዲሞክራሲ ፍላጎት ሲሰራ እንዳልነበረ ነው ያስታወሱት። ተስፋ የቆረጠው ቡድን ጨርሶ እስኪደመሰስ ጥፋት ከማድረስ ወደ ኋላ የማይል በመሆኑ በየትኛውም አካባቢ ያሉ ዜጋዎች ነቅተው ይጠብቁም ይገባል ብለዋል። ግፍተው ከሄዱ በኋላ መቀሌ ሄደው ከመሸጉ በኋላ ያንን የድሮ መዋቅራቸውን እንደ አዲስ አጠናክረው ተመልሰው ለመምጣት ነበረ እቅዳቸው። በዚህ ምክንያት በየክልሉ በየትላልቅ ከተሞቹ ብዙ የነሱ ተከታዮች፣ ሰላዮች፣ አፋኞች ተሰማርተው ይገኛሉ። በቅርቡም በእኛ በኩልም እንደምንከታተለው ጥቃት የሚፈጽሙ መቺ ቡድኖችም እንዳሰማሩ ትጥቅ እያስታጠቁ በየትላልቅ ከተሞቹ አዲስ አበባን ጨምሮ እንዳሰማሩ እናውቃለን። በየደቡብ ኢትዮጵያ የሚታየው፣ ምዕራብ ኢትዮጵያ፣ ምስራቅ ኢትዮጵያ የሚታየው የሽብርተኛ እንቅስቃሴዎችም ሰዎች፣ ንጹሐን ዜጎች የሚገደሉበት ሁኔታም የእነሱ እጅ ያለበት ነው። ተስፋ የቆረጠ ሰው የሚያደርገው የእብደት ስራ ነው እየሰሩ ያሉ። ለዚህ ደግሞ ሁሉም ነቅቶ መጠበቅ አለበት። ለምንድን ነው ነቅቶ መጠበቅ ያለበት? እነዚህ ሰዎች ለራሳቸው ቡድናዊ ጥቅም እንጂ ለህዝቡ አስበው ለሀገሪቱ አስበው እንዳልሆነ ጠንቅቆ ማወቅ ይገባዋል። የትግራይ ህዝብ የህወሓትን ሴራና በደል ጠንቅቆ ቢያውቅም በሚደርስበት አፈናና ጫና ምክንያት በጭቆና ቀንበር ላይ ሲሰቃይ እንደነበረ ነው በአጽንኦት የገለጹት ዶክተር አረጋዊ። የትግራይ ህዝብ ከህገወጡ የህወሓት ቡድን ወጪ ጠላት የለውም ያሉት ዶክተር አረጋዊ መንግስት ህገወጥ ቡድኑ የሚያደርጋቸውን አላስፈላጊ ተግባራት በትዕግስት በማለፍ የትግራይ ህዝብ ያለውን ወገንተኝነት ሲያሳይ መቆየቱን አስታውሰዋል። ይሁንና ቡድኑ ዝምታን ከፍራቻ በመቁጠር ለትግራይ ህዝብም ሆነ ለአገሪቷ አለኝታና ፈጥኖ ድራሽ በሆነው የመከላከያ ሰራዊት ላይ ጥቃት መፈጸሙ የቡድኑን ኢሰብአዊነት ማሳያ ነው ብለዋል። በሀገሪቷ እየተካሄደ ያለውን ሁለንተናዊ ለውጥ ለማስቀጠል የትግራይ ህዝብ ከጸጥታ ኃይሎች ጋር በመተባበር ህገወጥ ቡድኑን መመከት አለበት ነው ያለውት። እነዚህ ጥቂት ቡድኖች በትግራይ ህዝብ ስም የሚነግዱ የትግራይ ህዝብና ህወሓት አንድ ነው እያሉ የሚያጨረብሩ እነሱ የትግራይ ህዝብ እየተጠቃ ነው የሚል ስሞታ ያሰማሉ። ነገር ግን ይሄ ስህተት ነው። የትግራይ ህዝብ ጠላት የለውም። የትግራይ ህዝብ ድሮም ይሁን አሁን ኢትዮጵያዊነቱን አስረግጦ ለኢትዮጵያ የቆመ የኢትዮጵያ እምብርት የሆነ ህዝብ ነው። በዚህ ላይ አይደራደርም፣ በኢትዮጵያዊነቱ አይደራደርም። ግን እነሱ ምን እያደረጉ ናቸው? የህወሓት አመራር ጦርነት ውስጥ ገብተዋል ከማለት ይልቅ የትግራይ ህዝብ ጦርነት ገብተዋል ብለው ያስተጋባሉ። ይሄ ውሸት ነው። ይሄ ውሸት መሆኑ የትግራይ ህዝብ በስሙ እስካሁን ድረስ ሲነግዱ ነበሩ። አሁንም ጦርነቱ ላይ በስሙ ደም ሊያፋስሱ የተነሱ ቡድኖች ናቸው እነዚህ። ይሄ ቡድን በደንብ መታየት አለበት።
የትህነግ አሸባሪ ቡድን የከፈተውን ውጊያ ለመመከት መላው ህብረተሰብ የአካባቢውን ሰላም እንዲጠብቅ የሰሜን ወሎ ዞን አስተዳደር ጠየቀ። በመከላከያ ሰራዊቱና በአንዳንድ የአማራ አካባቢዎች በአሸባሪ ቡድኑ የተሰነዘረውን ጥቃት ለመመከትና የህግ የበላይነትን ለማስከበር የተሰራው ስራ ውጤታማ መሆኑን የዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን ገልጸዋል። እንግዲህ እስካሁን ውጤታማ የሚባለው እና ጥቃቶችን የማስቆም የማስታገስ ስራ እየተሰራ ነው። ይሄ ነገር ተጠናክሮ ይቀጥላል። ሁላችንም ተባብረን ይሄ አደገኛ የሆነ አገራችንን ለበተናና ለችግር የሚዳርግ አጠቃላይ ሁኔታችንን የሚያዛባ ሁኔታ በእውነቱ በጥንቃቄ መመልከት፣ ኃላፊነት በተሞላበት ሁኔታ መመልከት በጣም ያስፈልጋል። ህብረተሰቡ የአካባቢውን ሰላም በመጠበቅ ከስሜታዊነትና ከተዛቡ መረጃዎች ራሱን እንዲጠብቅ ማሳስበዋል። መንግስት የህግ የበላይነትን ለማስከበር እየወሰደ ባለው እርምጃም ህብረተሰቡ የሚጠበቅበትን አስፈላጊ ድጋፍ ማድረግ እንዳለበትም ገልጸዋል። ዋና አስተዳዳሪው በሰው ላይ ጉዳት ይደርሳል። ጉዳት ሲደርስ በተለይም በለቱ በህክምና አገልግሎት በወሳኝነት የሚያስፈልገው ደም ነው። ደም በጣም ወሳኝ ነው የሰው ህይወት እንዲያልፍ። ከዚህ አኳያ የአካባቢው ህብረተሰብና ወጣት ደም በመለገስ የራሱን አስተዋጽኦ ማበርከት አለበት ማለት ነው። ሁለተኛ፣ አጠቃላይ ህብረተሰቡና ወጣቱ ድርጅት ብሎ በትዕግስት የሚጠየቁ ድጋፎችን በተሟላ መንገድ ድርሻውን በመወጣት መደገፍ አለበት። በተሟላ መንገድ እና አካባቢውን መጠበቅ አለበት። አመራሩን መደገፍ አለበት። የጸጥታ ኃይሉን መደገፍ አለበት። ውጤታማ የሆነ ስራ ለመስራት የጋራ ትብብርና መደጋገፍ ወቅቱ ይጠይቃል የሚል መልእክት ነው ያለኝ። የህወሓት የጥፋት ቡድንን ሀገርና ህዝብን የማተራመስ ተልእኮ ለመፈጸም ሲንቀሳቀስ የነበረ ግለሰብ በምስራቅ ሐረርጌ ዞን ደደር ወረዳ ቆቦ ከተማ በቁጥጥር ስር ዋለ። ግለሰቡ ለጥፋት ተልእኮ መፈጸሚያ ከመቀሌ የተላከለትን ከ454,000 ብር በላይ ከባንክ ሲያወጣ ነው በቁጥጥር ስር የዋለው። ለዝርዝሩ ዳንኤል አማረ። አህመድ አብዱላኪም የተባለው ግለሰብ በምስራቅ ሐረርጌ ዞን ደደር ወረዳ ቆቦ ከተማ ውስጥ መቀሌ ከሚገኙ የህወሓት ጥፋት ቡድኖች የሀገርና የህዝብን ሰላም አደጋ ላይ ለመጣል ተልኮ ማስፈጸሚያ የሚያውለውን ገንዘብ ከባንክ በሚያወጣበት ወቅት ነው በቁጥጥር ስር የዋለው። ስሜ አህመድ አብዱላኪም እባላለሁ። የቆቦ ከተማ ኗሪ ነኝ። ሳውዲ አረቢያ የሚኖር መሐመድ አብዱል ሸኩር የሚባል ሰው ጋር በማህበራዊ ሚዲያ አወራ ነበር። እሱም ስለ አካባቢው ሰላምና ጸጥታ ሁኔታ በከተማችንና በዙሪያችን ባሉ ከተሞች ውስጥ በመንግስት ላይ የሚደረጉ የተቃውሞ እንቅስቃሴዎችና አድማዎችን የአመጽ ሁኔታዎችን ነው በተለያየ ጊዜ መረጃ እንደሰጠው የሚጠይቀኝ። እኔም እኛ ጋር ሰላም መሆኑን ነው እነግረው የነበረው። እናም በቅርቡ ገንዘብ እንደሚላክልኝ ነገረኝ። ገንዘቡ ከመቀሌ እንደሚላክልኝና ገንዘቡን የሚልክልኝ ሰው በስልክ ምን ማድረግ እንዳለብህ እሱ ይነግርሃል፣ አድርግ ያለህንም ታደርጋለህ ነበር ያለኝ። ገንዘቡን ከመቀሌ ላከልኝ ሰው ስሙ ወልደ ገብርኤል ነው የሚባለው። ገንዘቡን ስለማውጣቴ ደውሎ ጠይቆኛል። እኔም ብሩን ላወጣ ባንክ ቤት ውስጥ መሆኔን ነግሬዋለሁ። ከተላከልኝ ብር ላይ 50,000 ብሩን ከባንክ አውጥቼ እየወጣሁ እያለሁ ነው ፖሊሶች በቁጥጥር ስር ያዋሉኝ። ገንዘቡን ለጸረ ሰላም ድርጊት መፈጸሚያ ዓላማ እንደላኩልኝ አውቃለሁ። ያው ተቀብዬ ለግል ጉዳይ ለማዋል ነበር ፍላጎቴ። ብሩን ከላከልኝ ሰውዬ ተልኮን ሳልቀበል ነው ፖሊሶች በቁጥጥር ስር ያዋሉኝ። ከምስራቅ ኦሮሚያ ሪጅን የኦሮሚያ ልዩ ኃይል ፖሊስ ኢንስፔክተር ደረጀ ሰይድ የህወሓት የጸረ ሰላም ተልኮውን ለማስፈጸም ታስቦ የሚዘዋወረውን ገንዘብ ከነ ተጠርጣሪው የተልኮው ፈጻሚ ጋር በቁጥጥር ስር ለማዋል ክትትል ሲያደርጉ መቆየታቸውንና የህብረተሰቡ ጥቆማና መረጃ ትልቅ ድርሻ እንደነበረው ገልጿል። ወደ መቀሌ የሚመጣ ገንዘብ ለምን እንደሚመጣም የአደባባይ ምስጢር ነው። ስለዚህ ይሄ ገንዘብ ከመቀሌ እንደተላከ ስንሰማ ያለንን አቅም በመጠቀም ቢያንስ ለ24 ሰዓት ክትትል አደረግን። ቦታውን ስናገኝ ከሚመለከተው ጋር ተመካክረን ከአመራሮችም ጋር ተመካከርን። ከዛ ሰውየው የምናገኝበት መንገድ ወደ መፈለጉ ሄድን። ሰውየውን በግልጽ የሚያቅልልንና የምናገኝበት መስመር ሲጠፋ ያለን አማራጭ ባንክ ቤት መጠበቅ ነው። ስለዚህ ይህ ሰውዬ ልክ ከባንክ ቤት ሲወጣ በቁጥጥር ስር ዋለ። አካውንቱን ስናይ የንግድ ባንክ ደብተር ይዟል፣
ደብተሩ ከወለድ ነፃ ነው። በእጁ 50 ሺህ ብር ይዟል። ደብተሩ ላይ 455 ሺህ ብር ቀርቷል። ጥቅምት 23 ቀን 2013 ዓ.ም ተመረጠ ከመቀሌ የአከባቢውን ሰላም እንዲያደፈርሱበት ለተጠርጣሪውና ተልኮውን ተቀብሎ ለሚፈጽሙ አካላት ገንዘቡ በኢትዮጵያ ንግድ ባንክ ቆቦ ቅርንጫፍ የተላከ መሆኑን የገለጹት የደደር ወረዳ ፖሊስ ጣቢያ አዛዥ ዋና ሳጅን ዳይት በለጠ ተጠርጣሪውን ፖሊስ በማግስቱ ጥቅምት 24 ቀን በቁጥጥር ስር ባዋለበት ዕለት ተጠርጣሪውን የማስለቀቅ ዓላማ ያለው ጥቃት በፖሊስ አባላት ላይ መሰንዘሩንም ተናግረዋል። እኛ ሌላ ቦታ ነው ያስቀመጥነው ማራፊያ ቤት አስቀምጠ ነው እነሱ እዛ የታሰረ መስራቸው ወደ ቀን 7 ሰዓት አካባቢ ላይ ድንጋይ ወርውሮ ነበር ተደብቀው ድንጋይ ሲወርውሩ ዛው ቢሮ አካባቢ ላይ እሱ ደግሞ እዛ አካባቢ ስለሌለ ፖሊስ ያው በቂ ፖሊስና የጸጥታ አካል ስላለ እዛ አካባቢ አመራሮችም የልዩ ኃይል አመራር የፖሊስ አመራር የጸጥታ አመራሮችም እዛ ስላለ ነገሩን ማክሸፍ የቻለበት ሁኔታ አለ ማለት ነው። እንዲህ አይነት የሀገርንና የህዝብን ሰላም አደጋ ላይ ሊጥሉ የሚችሉ ለየት ያሉ እንቅስቃሴዎችን ህብረተሰቡ በሚመለከትበት ወቅት ለጸጥታ አካላት ጥቆማና መረጃ በመስጠት ለሀገሩና ለህዝቡ ሰላም መጠበቅ ዘብ ሊቆም ይገባል ብለዋል በመልእክታቸው። የጁንታው ህወሓት ቡድን ሀገር የማተራመስና የማፈራረስ ሴራ በደህንነት በጸጥታ አካላትና በህዝቡ ተሳትፎ በጋራ ሲከሽፍ ወራ ሐምሌ ብሔራዊ መረጃና ደህንነት አገልግሎት አንድ ሚስጥራዊ መረጃ ይደርሰዋል። እነዚህ ለጥፋት የተመለመሉ ግለሰቦች ፈጽሞ አይተዋወቁም። ማልበርባደኒ ጀናን ነሻር ባነንጀዴ ታወይ ጦር ማሰሪያም አገዛቸው አለ። አዎ በመላት ነው ባየር ነው በስልክ ነው። ትግራይ 3 ሰዓት ገባን ለሊት አሰ ዮሐንስ ምባረው ተላደ ይህን ቅስቀሳ በመረጃና ደህንነት መስሪያ ቤቱ ክትትል ስር ስለነበረ በጸጥታ አካላት በቁጥጥር ስር ውለው መኪናው መፈተሽ ተጀመረ። በጸጥታ ስራ ላይ ቀድሜ የተከላከልከው ነገር ማህበረሰቡ ያቀው በቲፒኤልኤፍ ቁልፍ አመራሮች የሚመራ የጥፋት ሴራ መቆም አለበት። ለጥቂቶች መበዝበዣ ለጥቂቶች የስልጣን እርከን እድሜ ማራዘሚያ በፍጹም። ዜናዎቻችን ይቀጥላሉ። የኢትዮጵያ አየር መንገድ ከ3 አመት በፊት ከገዛቸው 10 ኤርባስ A350 አውሮፕላኖች ሁለቱን ተረከበ። አውሮፕላኖቹ በስፔን ከሚገኘው አቬሽን ሳንሲ ፎርትሬስ በጎ አድራጎት ድርጅትና ከኤርባስ ፋውንዴሽን የተበረከቱ የኮሮና ቫይረስ መከላከያ ቁሳቁሶችን አልጋና ዊልቸሮችን ወደ አዲስ አበባ አጓጉዘዋል። አየር መንገዱ እንደ አውሮፓ አቆጣጠር በ2017 ከገዛ 350 ቀሪዎቹ 8ቱ በቀጣይ 2 አመታት እንደሚገቡ ይገለጹት የአየር መንገዱ ዋና ኦፕሬቲንግ ኦፊሰር አቶ መስፍን ጣሰው የአውሮፕላኖቹ መምጣት ለአየር መንገዱ ፈጣን እድገት እንደሚያስገኙም ተናግረዋል። ዛሬ የተረከብናቸው 2 አውሮፕላኖች ከነዚያ ከ10ሩ አውሮፕላኖች መሃል የመጀመሪያዎቹ 2ቱ ናቸው። እንግዲህ በየጊዜው እንደገለጽ ነው ኢትዮጵያ አየር መንገድ ፈጣን የሆነ የእድገት እቅድ አለው። እነዚህ አውሮፕላኖች መምጣታቸው ያንን የእድገት እቅዳችንን እንድናሳካ ያግዛሉ። በየጊዜው የኢትዮጵያ አየር መንገድ አዳዲስ አውሮፕላኖች ሲረከብ ባዷቸውን ስለሚመጡ ይሄን አጋጣሚ በመጠቀም ከአሜሪካም ከአውሮፓም ከካናዳም እንደዚህ አይነት የበጎ አድራጎት ስራ ከሚሰሩ ድርጅቶች ስጦታዎችን እየተቀበል ወደ ኢትዮጵያ እናመጣለን። ከዚህ በፊት ስናደርገው ቆይተናል ወደፊትም እንቀጥልበታለን።
በሌላ በኩል የጤና ሚኒስትር ዴኤታ ወይዘሮ ሳህራላ አብዱላሂ ከድርጅቱ የተበረከተው የሕክምና ቁሳቁሶች የጤና ተቋማትን ለማስፋት እየተደረገ ያለውን ጥረት የሚያግዝ ነው ብለዋል። እነዚህ እንግዲህ የፒፒኢ ብቻ ሳይሆን ከዚህ ቀደም እንደምናቃቸው የተለያዩ ለሕክምና አገልግሎት ሊውሉ የሚችሉ እንደ አልጋ እንዲሁም ለአካል ጉዳተኞች የሚውሉ ዊልቸሮች ሌሎችም ቁሳቁሶች እዛ ውስጥ አብረው ያሉበት ነው። በተለይ የሕክምና ተቋማትን ማስፋት ያስፈልጋል። ስለዚህ ከዚህ አንጻር ዛሬ የመጡት ግባቶች እነዚህ የሕክምና ተቋማትን ለምናሰፋባቸው አላማዎች ከመዋል አንጻር የራሳቸውን ትልቅ ሚና የሚጫወቱ እንደመሆኑ በዚህ አጋጣሚ እነሱን ማመስገን እፈልጋለሁ። በወሊሶ ከተማ አስተዳደር ወጣቶችን አደራጅቶ ወደ ስራ ለማስገባት ያሉት ክፍተቶች በከተማዋ የስራ አጥ ወጣቶች ቁጥር እንዲጨምር ማድረጉ ተገለጸ። ይህን የስራ አጥ ቁጥር ለመቀነስም ከተማ አስተዳደሩ በተያያዘው ዓመት ከ4000 በላይ ወጣቶችን ወደ ስራ ለማስገባት ማቀዱን ገልጿል። ፋስካያለው እነዚህ ወጣቶች ፖሊሶ ከተማ ካመታት በፊት በተፈጠረላቸው የስራ አድል ተጠቃሚ በመሆን በተለያዩ የስራ መስኮች በመሰማራት ራሳቸውን ይቻሉና አለፍ ሲልም ሌሎችን እየረዱ የሚገኙ ናቸው። የተቋቋመው 2005 ነው። ካፒታላችን ደግሞ ያው ከ10000 ባልበለጠ ነበር። አሁን ሙሉ ማቴሪያልና የተሻለ ጥሩ ነገር አለ። ነው በኑሮዬ ላይ የተሻለ ነገር አለ። እኔ አሁን የራሴ የሆነ ቤት ሰርቻለሁ። የተሻለ ነገር ጥሩ ነገር አለኝ። ከዚህ በፊት ሲሰራ የነበረው በሰው ቤት ነው። አሁን ግን እዚህ ቤት ከገባሁ ከሰው ቤት ወጥቼ የራሴ የሚሆን ነው የምኖረው። ቤተሰቤንም በሚችለው አቅሞች ረድቻለሁ። በሌላ በኩል ደግሞ ለአመታት ተመረው ስራ ሳያገኙ የቀሩ በርካታ ቁጥር ያላቸው ስራ አጥ ወጣቶች በከተማው ይገኛሉ። ቤተሰቦቼ ወደ ገጠር ነው። እኔ እዚህ ነው የሚኖረው። ስራ ምንም የለም። ስራ 2007 ነው የጨረሰው ማለት። እስከዛ ስራ ምንም አያገኝም። ከተማ አስተዳደሩ ባለፈው አመት ብቻ በቋሚ የስራ መስክ ከ1200 በላይ ለሚሆኑ ወጣቶች የስራ አድል መፍጠሩን ቢገልጽም አሁንም ግን በሺዎች የሚቆጠሩ የከተማ ወጣቶች የስራ እድሉን በመጠባበቅ ላይ ናቸው። ወጣቶችን በሚፈለገው ልክ ወደ ስራ ለማስገባት የተለያዩ ችግሮች እንቅፋት መሆናቸውንም የወሊሶ ከተማ ምክትል ከንቲባ አቶ ተረፈ በዳዳ ተናግረዋል። ማይበራት ለረጅም ጊዜ ወደሚቀጥለው ደረጃ ሳያድጉ የመቆየት ችግሮች አሉ። የብድር አሰጣጥም የራሱ የሆነ ጉድለቶች አሉት። እንደዚሁም ደግሞ የብድር አመላለሱ በተለይ በዚህ በወጣቶች ፈንድ ላይ የገጠመን ዋናው ችግር ብድር ተሰጥቷል። ብድሩ የሚመለስበት አግባብ ክፍተት ስላለው ትንሽ ችግሮች ገጥሞናል ማለት ነው። ለወጣቶች ተገቢ የሆነውን ድጋፍ ባለማድረግ የተፈጠሩ ክፍተቶች ናቸው። ሁለተኛ እዛ ላይ ያለነው በተለይ በወጣቶችን በማደራጀት ላይ ያለነን አቅም ስንመለከት የአቅም ክፍተቶችም እንዳሉ አይተናል። በተያዘው አመትም 4000 የሚሆኑ ወጣቶችን አደራጅቶ ስራ ለማስጀመር ምዝገባ መከናወኑን ምክትል ከንቲባው ገልጸው ተያይዞም የገበያ ትስስር ለመፍጠር እየተሰራ ነው ብለዋል። በያዝነው አመት በተለያዩ በአምስት የስራ ዘርፎች ወጣቶችን እንዲደራጁ የማረክ ስራ እየሰራን እንገኛለን። ከዚህ ውስጥ ስራ አጥ ወጣቶች በከተማችን ያሉ ከተለያዩ ዩኒቨርሲቲ ኮሌጅ ከዚህ በፊት የተመረቁና የስራ እድል ያልተፈጠረላቸው ወጣቶች ተለይቶ ተመዝግቦ በማህበራት እንዲደራጁ የማረክ ስራ ሰርተናል። አጠቃላይ በከተማችን የሚገኙ ሴክተሮች በስራ እድል ፈጠራ ላይ እንዲሰሩ እንደዚሁም ያላቸውን የስራ እድል ፈጠራ እንደውም ያላቸውን የስራ እድል ለይቶ ለጽፈት ቤቱ እንዲያሳውቁ የማረክ ስራ ሰርተናል። የውጭ ዜና 46ኛው የአሜሪካው ፕሬዝዳንት ሆነው የተመረጡት ጆ ባይደን አሜሪካን አንድ አድርጋለሁ